ሰላም ለእናንተ እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን። ይሳኮር ነኝ። እንዴት ናችሁ የይሳኮር ዩቱብ ቤተሰቦች? ዩቱብ ላይ እንግዲህ ጠፍቻለሁኝ። ያው ኢትዮጵያ ሴር ነው ልሰራበት የምፈልገው እንጂ እዚህ እንኳን ምንም ባልተመቸኝ መጽሐፍ ጀምሬ ነበረ። በጣም ሰነፍኩኛለሁኝ። አሁን ደግሞ ትንሽ ያው ድምፄ ቀንሶባችኋል። ድምፄ የቀነሰው ትንሽ ስላመመኝ ነው ዛሬ የመጣሁት። እንግዲህ አንድ የሰራ ነው በጣም ደስ የሚል ስራ ነበረ። በሰሜን ወሎ ያሁን እንግዲህ የተወለድኩት ላስታ ላሊበላ መሀል ከተማ ቤተ መድኃኒዓለም ማርያም ጭንጫ የምትባለው ላይ ቁንጮ ላይ ቤተ መድኃኒዓለም ቁንጮ አዲሻዲ ቀውጢ ሰፈር ነው የተወለድኩት። እንደውም ዘፋኙ ምንድን ያለው የወርቅ ድንጋይቱ የአዲሻዲ ወይ ጨዋታ ካማረሽ ውረጅ ችፍሮ ጎ የተባለለት ሰፈሬ እኔ አዲስ አዴ ነው ተወልጄ ያደግኩት። የተወለድኩት አዲስ አዴ ነው፣ ያደግኩት ገጠርጌ ነው። ያው ችፍሮ ጎ ይም ያው ሰፈራችን አሁን ግን በጣም በስቷኒ ሰፈሩ። በፊትን ያው ልማቃቸው የድሮ ሰፈሮች አዲስ አዴ፣ ሰባት ወይራ፣ ችፍሮ ጎይ፣ አቤት አደባባይ፣ ቀደምት፣ ደደቅ፣ ገጠርጌ፣ አባይ ውሃ ምናምን ነበረ። አሁን ግን በጣም በስቷን። እና ዘፋኙ ምን አለ? የወርቅ ድንጋይቱ የአዲስ አዴ ወይ ጨዋታ ካማረሽ ውረጅ ችፍሩ ጎይ ብሎ የተገጠመለት ሰጠ ዘበኛ ወይተወይ ሰጠ ዘበኛ ደግሞ ታሪክ ብዙ ነው። ዩኒስ ዘፋኝ ምንም ሆነ ምንም ለዘፈኛ ችግር የለብኝም። ዘፋኝ ዘፋኝ ነው ለራሱ አዝማሪ የአዝማሪ ዘመድ አይጠቅም የሚል ነበር አያቴ፣ ነብሱን ይማርና የአዝማሪ ዘመድ አልፈልግም። ያው እሱ ነው ሲዘፍን የሰማሁት ግጥም ላይ ማለት ነው። ቴክቶ ላይ ተለቋያቸው ነው እና እኔ ግን አሁን ከላሊበላ 54 ኪሎ ሜትር ላይ ተሻግሬ አይና ቡግና የምትባል ከተማ ላይ ነው የምሰፍረው ማለት ነው። አሁን ለጊዜ ወሬን ማድረገው እዛ ጋ ነው። እዛ ጋ እንግዲህ እግዚአብሔር ወዶ ፈቅዶ ከላስታ ላሊበላ 54 ኪሎ ሜትር ላይ ርቀት የምትገኘው አይና ቡግና ወረዳ ነች። ከተማ ነው፣ የወረዳ ከተማ ነው። በውስጡ ያው እንግዲህ እኔ ቀበሌ ምናምን የሚባል ነገር አላውቅም። ያደግኩት አዲስ አበባ ነው። ወረዳና ክፍለ ከተማ ነው የማውቀው። የገጠር ቀበሌ ምናምን የሚባል ነገር ብዙ አላውቅም። እዛ ከተማ ላይ የላንኮ መድኃኒዓለም ቤተ ክርስቲያን የዛሬ 8 ዓመት ያው እኛ የጀመርንበት ማለት ነው። ቤተ ክርስቲያኑ ግን ከተመሰረተ ቆይቷል። ህንፃ ቤተ ክርስቲያኑ አስታውሻል 2001 አካባቢ መሰለኝ የህንፃ ቤተ ክርስቲያኑ በቅዱስ ጳጳሱ መሰረተ ድንጋይ የተጣለው ማለት ነው። ማለት ህንፃ ቤተ ክርስቲያን እንዲሰሩ ፍቃድ የተሰጣቸው ነው ማለት ነው። እና በቤተ ክርስቲያን አሰራር መሰረት ቤተ ክርስቲያኑ ዋናው ህንፃ ቤተ ክርስቲያኑ ከመሰራቱ በፊት መጀመሪያ ጽላት እንትን ይባላል፣ ጽላት ይዘጋጃል። ጽላቱ የሚገባበት ህንፃ ቤተ ክርስቲያኑ ከተመሰረተ በኋላ ጽላቱ የሚገባበት መቃረፊያ የሚባል ትንሽዬ ጎጆ ትሰራለች፣ ወይም ደግሞ ትንሽ የቤተ መቅደስ ትሰራለች። ያው ህዝቡ የሚቆምበትና ቅድስተ ቅዱሳኑ የሚሆንበት ማለት ነው። ከዛ ያቺ ከተሰራች በኋላ ነው እንግዲህ ትልቅ የህንፃ ቤተ ክርስቲያን እንደ ሁኔታው እንደ አካባቢው እንደ እንትኑ እንደ ከተማ ከሆነ ያው የኢትዮጵያ ቤተ ክርስቲያን የምትሰጥበት የራሷ ፕላን አላት። የእኛ ደግሞ ወረዳ ስለነበረ የተሰጠበት ፕላን የከተማ ነበረና በጣም ውድ ነበረ። ከዛ አካባቢ ካለው አኳያ እኔ መጀመሪያ ማቀው 1980 ምናምን 8 አካባቢ አስታውሳለሁ። ልጅ ሁኜ ጸበሉ ሲከብር እዛ ሄዶ አባቶች ስንት ሲሉ ምናምን ሲታጠር እና ጸበሉ የከበረው ደግሞ ከአያቴ እርሻ አጠገብ ነበረ። ከእርሻችን አጠገብ ሸለቆ ትንሽ ይሸለቋለች፣ እዛ ላይ ነው ጸበሉ። እና ጸበል እንደሆነ የታወቀው ደግሞ ሴቶች ውሃ ሊቀዱ ሲሄዱ እባብ ዘንዶ እየወጣ ይጠብቅ ነበር። እና ከዛ ሴቱ ሲናገሩ ሱባኤ ተነገረ ለገደም አባቶች ጸበል ነው የመድኃኒዓለም ጸበል ነው ተባለ። ላንኮ ነው ቦታው፣ ላንኮ መድኃኒዓለም ላንኮ ነው የሚባለው። ከዛ ላንኮ መድኃኒዓለም ተብሎ ጸበሉ ከበረ ማለት ነው። እንግዲህ እኔ በ1988 ቢያንስ አላስታውስም፣ ትንሽ ትንሽ ነው ልጅ ነኝ፣ ግን አስታውሳለሁ። የአባት እርሻ የአያት እርሻ ስለነበረ እዛ ውሃ ልጠጣ ስለው እንዳትሽ ሲለኝ ማለት ነው። እኔ ደግሞ ላሊበላ ነው ልጅ ያደግኩት ነው። ያው ምናልባት ለቫኬሽን ለገጠር እንደዚህ ትምህርት ሲዘጋ ነው እዛ አስታውሳለሁ። ትንሽ ነው በደንብ አላስታውስም። ሆኖም ግን
ከዛም በኋላ እኔ ያው ትምህርት አድጌ ትምህርት ገብቼ አዲስ አበባ መጥቼ አዲስ አበባ ኑሬ ትልቅ ሰው ሁኜ ሲሄድ ከዛ ወደዚህ ሜዳ እኛ ድሮ ውሃ የምንቀዳበት ቦታ ላይ ከተማ ስለን የእርሻ ቦታው ከተማ ሆኖ ከተማይቱ አድጋ ነው ያገኘኋት። የሆነች ትንሽዬ ቤተክርስቲያን አየሁ። ምንድናት ቤተክርስቲያን? ስልዛ ጋር ጸበል ነበር አደለ? መድኃኒዓለም ሀው ይሄ ቤተክርስቲያን ሊሰራበት እንደዚህ እንደዚህ ታቦቱ ገብቷል መድኃኒዓለም ተባለ። እና አስታውሳለሁ አርብ ማታ ነበር የገባሁት። ቅዳሜ ጠዋት ከማዘር ጋር ቤተክርስቲያን ሄድን። መድኃኒዓለም አይና ኢየሱስ እንሂድ ስላት፣ ሬኖ ኢየሱስ ማለት የድሮ ቤተክርስቲያናችን ነው እና እዛ እንሂድ ስላት፣ ና የዚህ መድኃኒዓለም ቅርብ አለ እኮ አለች። ቅርባችን ነው ለእኛ፣ አዲሱ ቤታችን ነው። የድሮ ቤታችን ታች ነበር፣ በፊት ያደግኩበት ሌላ ቦታ ነው። እና እዚህ መድኃኒዓለም እንሂድ አለችኝ። ከዛ ቁጭ ብዬ ጓደኞቼ አብሮ አደጎቼ ትልቅ ሆነው ትምህርታቸውን ጨርሰው መንግስት ሰራተኛ ሆነው ባልም ያገቡ ይህ 100 ብር 20 ብር 30 ብር ምናምን ሲሰጡ፣ እኔ በጊዜው አንደኛ ተማሪ ነበርኩ፣ አዲስ አበባ ትምህርት ቤት አልጨረስኩም። ሁለተኛ ደግሞ ብዙም ያው ዘመድ ጋር ስታድጉት ብዙ ነገር አለ፣ ምንም እችል አልነበረኝ። እንዳጋጣሚ ደግሞ ተገድጄ ነበር የሄድኩት። አያቴ ሊያት አይኗን ሊያት ምናምን ነገር ብሎ አያቴ አስገድዶ ማነው አጎቴ ነበር አስገድዶ የወሰደኝና ብቻ በአንዳንድ ነገር እጅ ላይ ምንም ነገር አልነበረኝም የምሰጠው ማለት ነው እኔ እና ምን ነበር ያልኩት እዛ ቁጭ ብዬ መድኃኒዓለም አልኩትኝ። እኔም ሰው ሁኜ አንተ ቤት እዚህ ቦታ ላይ ስሜ እንድጠራ ፈልጋለሁ፣ የራሴ የሆነ ነገር ስጠኝ አልኩት። ይዛች ሰዓት ቁጭ ብዬ አለቀስኩ፣ በጣም እንደተሰማኝ። ከዛ ልጅ ምን ሆነሽ ነው ስትለኝ፣ አይ ምንም አልኳት። ልጅ እንደሚያስለቀሰች ስትለኝ፣ ምንም አልኳት። እኔ ያለቀስኩት ተስዬ ነው። ከዛም በኋላ ሰንበቴ ቂጣ ተዞረ፣ በላን ጠጣን፣ ወደ ቤት ሄድኩኝ። ከዛ ማለት ከጥቅምት አስታውሳለሁ ህዳር ላይ ነበረን የሄድኩት። ህዳርን እስከ ሰኔ ድረስ እዛ ነበርኩኝ። ሰኔ ወደ አዲስ አበባ ተመለስኩኝ። እንደ አጋጣሚ እዛ የቆየሁበት ደግሞ የራሴ ምክንያት የፋዘር ቤት ምናምን ስለነበረ ክርክር ላይ ነበርኩኝ፣ የንብረት ወረሳ ምናምን ነገር። እዛ ወደ አዲስ አበባ መጣሁ። ከአዲስ አበባ ፕሮሰስ ጀመርኩና ወደዚህ ሀገር መጣሁ። የሚገርማችሁ እዚህ ሀገር መጥቼ 2 ዓመት ሰርቼ ስሄድ ብር አለኝ፣ ግን እዛች ቤተክርስቲያን ሄጄ ተሳልም ያለው ግን ምንም አልሰጠሁም። ተመልሼ መጣሁ ወደዚህ ሀገር። እዚህ ሀገር በመጣሁ በወሩ የነሐሴ መድኃኒዓለም ዕለት የሆነች ጓደኛ ዱባይ የምትኖር በዋትሳፕ ማቃት በግሩፕ ማቃልኝ የሻሸመኔ ልጅ ናት። መግዲ አለችኝ፣ አቤት። ማህበር ላስገባሽ አለችኝ። ኦኬ እሺ፣ የቅዱስ ሚካኤል ማህበር ነው እሺ አልኳትኝ። ገባሁኝ፣ መንፈሳዊ ማህበር ማለት ነው። መማር ጀመርኩኝ። የነሐሴ መድኃኒዓለም መማር ስጀመር ጀምሬ ልክ ጥቅምት አካባቢ ላይ የሆነ ጓደኞች ሲሰሩ በረከሳ ሲሰሩ ቤተክርስቲያን እናሰራ እያሉ ሰንበት ትምህርት ያደጉ ልጆች የአካባቢያቸው መምህራን ወንድሞቻቸውን እያመጡ እዚህም እየተሰባሰቡ የሰፈር ልጆች ብር ሲልኩ አየሁኝ። ከዛ እኔ ትዝ አለኝ፣ ስለቴ ትዝ አለችኝ። ምን ሆኜ ነው ግን ባለፈው ሲሄድ ያልሰጠሁት? ብር አለኝ። ብር እንግዲህ ያጠፋሁት በሽኮለሌ ነው። ለምንድን ነው ብዬ በጣም ጸጸተኝ። የእውነት አንዳንዴ ልባችሁ የሚከፈተው ቦታው ላይ ስትሆኑ ነው። እውነት ብር ነበረኝ፣ ግን ብሩን አጥፍቼዋለሁ ማለት እችላለሁ። የእውነት ለመናገር የጠለበት የሁለት ዓመት ደመወዜን 38,000 ነበረኝ። ከቤተሰብ ምናምን ከተረፈች ማለት ነው ያችን 38,000 ብር 11,000 ብር ስትተርፈኝ ነው ወደዚህ የተመለስኩት ሳውዲ የተመጣሁት ማለት ነው። ያን ሌላውን ብር የት እንደጣልኩት እንግዲህ 20,000 ብር የት እንደጣልኩት እንግዲህ አይታወቅም። 27,000 ብር ማለት ነው። በዛን ጊዜ 27,000 ብር ቦታ ይገዛ ነበረ። ከዛ ትዝ አለኝ፣ ወደ ጭምትነት ወደ ማስተዋል መጣሁኝ። እዛ ማህበር ገባሁ። ከዛ እየው ተማርኩኝ። መጀመሪያ ከመጠምጠም መማር ቅድሚ ስለሚባል ተማርኩ። መማር ያለብኝ ተምሬ 2006 ነሐሴ 27 ነበር ማህበር የገባሁት። 2007 ነሐሴ አሚን መጋቢት 24 የመድኃኒዓለም የላንኩ መድኃኒዓለም ማህበርተኞች ብዬ ዋትሳፕ ላይ ክሬት አደረግኩትና ቁጭ አደረግኩት። ያን ያደረግኩት ግን አሁን እንደዚህ ነው እንደዚህ ነው እኔ አልልም፣ ያየሁት ነገር ስላለ ነው ማለት እርግጠኛ የሆንኩበት ነገር ስለነበረ ነው ክሬት ያደረግኩት። ከዛ ለአያቴ ነገርኩት፣ ነፍሱን ይማር አባባ አልኩት። አቤት። የመድኃኒዓለም ቤተ ክርስቲያን እንደዚህ እንደዚህ እፈልጋለሁ መርዳት፣ አንቺ ነሽ የምትረጂው አለኝ። አይ እኔ አይደለሁም፣ እዚህ እህቶችን እየሰበሰብን እንደዚህ እየሰበሰብን እንደ ማህበር እየመሰበሰብን ብር እያዋጣን እየላኩቶች ቤተክርስቲያን እያሰሩ ነው በየሰፈራቸው። እኔም እንደዚህ ማድረግ ፈልጋለሁ እና
ግን ማን ነው አካውንት አለው ወይ ማን ነው መረጃ የሚነግረኝ ማን ነው ብር የሚቀበለኝ ስል እንዴ ምን ችግር አለው ልጄ የተባረከ ሀሳብ አጎትሽ እኮ ኮሚቴ ነው ለዛውም አካውንቱ ላይ ሶስተኛው እሱ ነው አለኝ አካውንት አለው የአካውንቱ ላይ ከተጻፉት ስሞች አንዱ እሱ ነው አለኝ ብር የሚያስወጡት የሚያስገቡት እነሱ ናቸው እሱ አንዱ ነው ከዛ አጎቴ ጋር ስልኩን አውቀዋለሁ ደወልኩለት ነግረው ጥሩ ነው አለኝ አጎቴ ከኮሚቴዎች ጋር አገናኘኝ አልኩት። ኮሚቴ ያለው የተዋቀረ ኮሚቴ ግን ብር ምንም ነገር የላቸውም። ኮሚቴ አለው እንደ ህንፃ ቤተክርስቲያን አቤ ኮሚቴ ንዑስ ኮሚቴ ተብሎ አለው። አገናኘኝ። ምን ነው ሀሳብሽ አሉኝ። እንደዚህ እንደዚህ ነው፣ 10 ልጆች አሉኝ አሁን ግን ሰበስባለሁ እና አስራት በኩራታችን እያወጣን ብር እያዋጣን ልንልክ ነው፣ ያለንን እንሰጣችኋለን፣ እናንተ ደግሞ ማድረግ ያለባችሁን ታደርጋላችሁ አልኳቸው። እሺ አሉኝ። እሻሉኝ በኋላ አንካው አካውንት ሲሰጡኝ መጀመሪያ ጊዜ 18000 ብር አስታውሳለሁ። የእርገት ላይ ነው እርገት ላይ 18000 ብር። እኛ ጋር ደግሞ እርገት ይከብራል፣ ኢየሱስ ቤተ ክርስቲያን አለና ክብረ በዓል ንግሳችን ነውና እርገት ላኩኝ። እንዳጋጣሚ ተልኮ ነበረ። ከዛ ኮሚቴው በጣም ደስ ብሏቸው ያው ይሄ ነገር ይደረጋል ብዬ አላሰብኩም። አያቴ በልጅነቴ ምን ይለኝ ነበረ? አንቺ ነሽ ስሜን የምታስጠሪኝ፣ አንቺ ስሜን ታስጠሪኛለሽ ይለኝ ነበር። ነው ምንድን ነው ሊቆይ አንተ እንደ ምን ዶክተር ሁኜ በትምህርቴ ጎበዝ ነበርኩና ዶክተር ሁኜ እንደዚህ ምናምን እንደዚህ ሆናሉ ምናምን ስገባት ነበር። አያቴ ቀብጠም እንቀላለታለና ከዛ እንደው ምን አልኩት፣ አባባ ስሜን ታስጠሪኛለሽ ብለኝ ነበር አልኩት። ከአዲስ አበባ ሂጄ እንኳን ስምን ላስጠራ ትምህርቴን እኮ የምፈልገው ሰዓት መጨረስ አልቻልኩም ብዬ እንደውም አንድ ቀን ተላቅሰናል። ልጅ ሰው የምትሆኝበትን ቀን አታውቂም፣ ተይ እንደዚህ አይባልም አለኝ። ሁሌ ግን ስሜት አስጠሪያለሽ ላይ ነበረ። ያቺ 18000 ብር ሄዳ ያው እነሱ ደስ ብሏቸው እኛ እኔ የእኔ ብር አይደለም የሰው ብር ነው። የእኔ ብር 3000 ብር ብትሆን ነው እዛ ውስጥ እንደውም አትሞላም። እዛን ጊዜ 3000 ብር ብዙ ብር ነው። ከዛም አውደ ምሕረት ላይ የገዳሙ ተረፈ ልጅ ማህበር መስረታ በሳውዲ አረቢያ ይኸው ቤተ ክርስቲያን አሰሩ ብላል። ለመጀመሪያ ጊዜ 18000 ብር አስገብታልና ልጅ አባታችን ያሳደጓት የትልቅ ሰው ልጅ ተብሎ አባቴን አያቴን እናቴን አባት አቁመው አውደ ምሕረት ላይ ተናገሩ ማለት ነው። እኔ አላቅም። ከዛ እኔ እንዳጋጣሚ ደወልኩ። ሚስ ኮል አረገልኝ ወንድሜ። በላይን የሚባል እንትን ነበር፣ ታንጎ ላይን የሚባል ፍሪ ኮል ነበረ። ከዛ ስደውል ዛሬ እኮ ብታይ እንደዚህ ባባ እንደዚህ ብሎ ምናምን ብሎ ወንድሜ ነገረኝ። ያው ታውቃላችሁ ቤተሰብ ስሞቹ ሲጠራ ደስ ነው የሚላችሁ። ከዛ ፓፓ ምንድን ነው አልኩት። ከዛ ልጅ ምን ብዬሽ ነበር አለኝ። ምን አልከኝ አልኩት። ምን ልሽ ነበር ምን አልከኝ አባባ ስል ስሜን ታስጠሪያለሽ አላልኩሽም አለኝ። ታዲያ ይህ እኮ የኔ ብር አይደለም። ታዲያ ይህ መልካም ስራ ማንሰራ አንቺ አይደለሽ የሚያሰብሽው? አንቺ እኮ አንድ ፍሬ ልሽ ነች ለማሰባት ጅ ነበረ አለኝ። እሱ መድኃኒዓለም ፈቅዶ ነው እኔ አይደለሁም አልኩት። ከዛም በኋላ የሚገርማችሁ በወሩ አያቴን በህይወት ተለየ ነው ማለት ነው። ወደ መጨረሻው ዓለም ሄደ። ግን የኔ መስተካከል የኔ መንፈሳዊነት በጣም ይፈልግ ነበር እና አያቴ ቁንጥጥ አድርጎ ገዳም ለገዳም ነበር ያሳደገኝ እና አዲስ አበባ ሄድኩ በኋላ ሱሪ ስለብስ በጣም ነበር የሚቆጠኝ እና ከአያቴ ፊት ሱሪ አለብስም ነበር። ክፍለ ሀገር ሂጅ ሳለ ማለት ሲሄድ ሁለቴም ሲሄድ አያቴ ፊት ሱሪ አለብስም እና እንኳን ወደ እግዚአብሔር ተመለሽ፣ እንኳን ነፍስ አገኝሽልኝ፣ ከአሁን በኋላ የአንቺን መስተካከል እግዚአብሔርን ቃል መስማት ከጀመርሽ አንቺን ተስተካክልሻል ምናምን ነገር ብሎኝ አስታውሳለሁ። ይህን ተራጎኛ እና 3 ሰዓት ነው ያወራ ነው አስታውሳለሁ። በዚህ በላይን የሚባል አካውንት ማለት ነው። ከዛም በኋላ አያቴን አግኝቼው አላውቅም። ከዛም በኋላ ግን እኛም ደስ በሚል ሁኔታ ማህበሩ ትልቅ ሆኖ ከ18000 ብር እስከ 100000 ምናምን ብር ከዛ 60 ምናምን በቃ በየጊዜው ብር ስናስገባ 100000 200000 300000 እያለን ስንል ስንል ከዛ ቤተ ክርስቲያኑ ይጀመር ተባለ። እኛ በጀመርን በ3 ዓመታችን የቅድስት አርሴማ ማህበር ደግሞ ጉልካ አርሴማ ቅድስት አርሴማ ሊያሰሩ ከኛ በታች ተሰርታ ሊያስመርቁ ሲሉ እና አባታችን አቡነ ዲሜጥሮስ የተባበሩ አርሜኒዎስ ጳጳስ እሳቸው ነበሩ። እሳቸውን ተቀብሎ በጋርደው ምናምን አስተናገዱና እኛንም ይኸው ይህን ቤተክርስቲያን ጀምረናል። አንድ እህት ብቻ ነው ያለችን፣ እሷም አቅሟ እየደከመ ነው፣ ምንም የሚረዳት የለም፣ ብቻዋን ነች፣ የሚያግዛት የለም ብለው ኮሚቴዎቹ ሳት የላሱ ነበሩ። እነዛ ማህበር ይዘው አሁን እኛም ሳናቋርጥ ስራችን እግዚአብሔር ፈንትን ባለ በእኛ ማህበር ብዙ ማህበር ተሳትፏል። ለምሳሌ የጽዮን ማርያም ልጆች
ተሳትፏል። ሌላማ በማህበር ድራንቻ እንኳን ከእነሱ ውጭ የተሳተፈ የለም። እዚያው ማርያም ልጆች ወደ 69 ሺህ ብር ሰጥተውናል፣ የምስክር ወረቀት ሰጥተናል። ከዛ ውጭ በእኛ በዋሳብና በቲክቶክ ደግሞ የዛሬ ዓመት በጣም ነበር ማስበው፣ በጣም ነበር ማዝነው። የአርሴማ ማህበር ከተቀበለው በኋላ ትንሽ ደስ ብሎኝ እነከም እነ ንብረት ገላውም ሂደው ነበር፣ እነ ትዕግስት ግርማም ሂደው፣ እነ ሌለም በድሉም ሂደው ሲያስተዋውቁ ደግሞ ኮሮና ገባና ያ ቻንስ ተቃጠለብን። ከዛ የትግራይ ጦርነት ደግሞ መጥቶ የትግራይ ጦርነት ደግሞ መከራችን አበሉብን፣ ብዙ እቃ ወደሙብን፣ ብዙ ሲሚንቶ አከሰሩን። ከትግራይ ጦርነት ደግሞ የአብይ ጦርነት መጣ። አሁን ደግሞ ያለው ይፋኑ። ከዛ ሁሉ ስቃይ ወጥተን ግን ቤተ ክርስቲያኑ አሁን እዚህ ደረጃ ደርሶ ተመርቆ ግንቦት 27 ከህንፃ ቤተ ክርስቲያኑ ባለ አምስት ጉልላት ካቴድራል ቤተ ክርስቲያን በሚያምር ሁኔታ እንደዚህ ተሰርቶ ህንፃ ታዋት ቤተ ክርስቲያኑ አልቆ መንበሩ ማነው ታቦቱ በመንበሩ ገብቶልን የመድኃኒዓለም ታቦት ቤተ ክርስቲያኑ ገባልን፣ ተመረቀልን። እኔም እግዚአብሔር ይመስገን ነገሮች ተሳክተው መድኃኒዓለም መርጦን ከኔ ጋር አብራችሁ ስጠይቃችሁ ስለምናችሁ ሳታሳፍሩኝ የሰራችሁ ጡቼ ከሰሜን እስከ ደቡብ ከኢትዮጵያ ጫፍ እስከ ጫፍ ነው የላንኩ መድኃኒዓለም ቤተክርስቲያን የተሰራው ከአረብ ሀገር ከአረብ ሀገሮች እንኳ ውጭ የተወሰኑ ሰዎች ናቸው ወደ አውሮፓ ወደ አሜሪካ የተሳተፋችሁት ብዙና በአረብ ሀገር ያሉቶቼ ናቸው። ይኸው ለዚህ ደርሶ ህንፃ ቤተክርስቲያኑ ገብቶላችኋል። እንኳን ደስ አላችሁ። በቲክቶክ በማን ነው? በቲክቶክ ስሜ ይሳኮር፣ በዩቱብ ስሜ ይታኮር፣ በፌስቡክ ስሜ ደግሞ መቅደስ የሚካኤል ልጅ እህታችሁ ነኝ። የዛሬ 2008 ማለት አሁን 2016 ነው፣ ወደ 8 ወደ 7 ዓመቱ ምናምን ነው። የዛሬ 8 የዛሬ 8 7 8 ዓመት የጀመራችሁት የቤተክርስቲያን ስራ ፍሬውን አፍርቶ ይኸው ዛሬ ላይ እዚህ ደርሰናል። እግዚአብሔር ይስጥልን። በጣም ነው የማመሰግነው። አያቴ ነፍሱን ይማረው። በህይወት ኑሮ ሽልማቴን ስሸለም ተሸልም ያለው ቤተሰቦች ተቀብለዋል። አያቴ ኑሮ ደግሞ የተሸለምኩትን ጋቢ ቢለብስ